EthiopikaLink ተመልሰናል አድማጮቻችን EthiopikaLink ቀጥሏል የመጨረሻ የወሬ ራሳችን ላይ እንደምንገኘው ራይድ ትራንስፖርት ቴክኖሎጂ 8294 ላይ መደወል ትችላላችሁ ራይድ ፓሰንጀር ኢት የሞባይል አፕሊኬሽን ደግሞ በጣም የተመቸ ነው አፕሊኬሽኑን በመጫን በቀላሉ የትራንስፖርት አገልግሎት የሚሰጡን መኪኖች መጥራት እንችላለን ራይድ ከሃይብሪድ ዲዛይንስ አት አክሲዮን ማህበር ማንዴላ የርቀት ትምህርት አካዳሚ እንዲሁም ፍካት የስነልቦና ማማከር አገልግሎት ስፖንሰሮቻችን ናቸው ፍካት የስነልቦና ማማከር አገልግሎት ራስን ስኬታማ ለማድረግ የሚረዱ ሰርቲፊኬት የሚያሰጡ ስልጠናዎችን በኦንላይን እየሰጠ ይገኛል ወደ 6374 ኦኬ ብላችሁ ላኩ በተለያዩ ዘርፎች ላይ ስልጠናዎችን ታገኛላችሁ ከዚህ በፊት የስልጠናውን የወሰዱ ስኬታማ ጊዜ እንዳሳለፉ ለውጥ እንዳመጣላቸው ምስክርነት ሰጥቷል ቀጣይ ተረኞች ደግሞ እናንተ ናችሁ ወደ 6374 በነጻ ኦኬ ብላችሁ ተመዝገቡ እድለኛ ለሆኑ ተሳታፊዎችም ደግሞ ልዩ ሽልማትም ቤታቸው ድረስ እየወሰደ ይገኛል ፍካት የስነልቦና ማማከር አገልግሎት ስለዚህ በድሉ ተጠቃሚ ሆኑ ይላል ፍካት አንድ ተወዳጅ አርቲስት በፍርድ ቤት ተረታ በፍርድ ቤት ተረታው ተወዳጅ አርቲስት ማን ነው አርቲስቱን በፍርድ ቤት ተረታውስ ማን ነው ተወዳጁ አርቲስትስ ምን ተፈረደበት በጣም ጥሩ ዮናስ ምን መሰለህ የዚህ ፍርድ ቤት ጉዳይ የንብረት ገላው ጉዳይ ነው ንብረት ገላው እከ ነው በፍርድ ቤት ተረታው እከን ወደ ፍርድ ቤት የወሰደው ጉዳይ ደግሞ በ2008 ዓመተ ምህረት የተፈጸመ ድርጊት ነው በዚህ ዓመተ ምህረት በአለም ፀሐይ እጅጉ ተደርሶ በሀገር ፍቅር ቲያትር ቤት የሚቀርብ ያልተቋጨ የሚል ቲያትር ነበር ይህ ቲያትር በስደት ህይወት ላይ የሚያጠነጥን ቲያትር ሲሆን የጥናት ብዙ መጠይቆችና ብዙ ጥናቶች ተካሂደውበት የተጻፈ ቲያትር ነበር ንብረት ከቲያትር ቤቱ ጋር በመነጋገር ከሀገር ፍቅር ቲያትር ቤት ጋር በመነጋገር ይህን ቲያትር በተለያዩ ክፍለ ከተሞች ለማሳየት ይስማማል ውልም ይፈጽማል ቲያትር ቤቱ በክፍለ ከተሞች ቲያትሩ በክፍለ ከተሞች መታየት ይጀምራል ቲያትሩ በተለያዩ ክፍለ ከተሞች ለ13 ጊዜ ከታየ በኋላ የቲያትሩ ደራሲ ለምጻይ እጅጉ ከኔ ይሁንታና ፈቃድ ውጪ ቲያትሬ ለሌላ ሰው ተላልፏል ስለዚህ ቲያትር ቤቱ ይሄን ቲያትር ለሌላ ሰው በማስተላለፉ ጥቅም አግኝቷል ክሬዲትም ወስዷል እኔ የዚህ ጥቅምና ክሬዲት ባለቤት መሆን ሲገባኝ አለኔ ፈቃድ ቲያትሩ ለሌላ ሰው ተላልፎ ተሰጥቷል ስለዚህ ያግባብ አይደለም ስትል ሲሉ በወቅቱ ለቲያትር ቤቱ ስራ አስኪያጅ ለነበሩት ለአቶ ካሳዬ ገበየው አቤት ይላሉ ይህና ቤቱታቸውን ለቲያትር ቤቱ ስራ አስኪያጅ ብቻ ሳይሆን ለአምሯ የጽፈት ቤት ለባህል ሚኒስትርም ያስገባሉ ቲያትሩ ለጊዜውም ቢሆን እንዲቆይ እንዲታገድ ወይም እንዳይታይ ይደረጋል ከ15 ቀን በኋላ ግን ይህ ቲያትር ቀጥሎ መታየት ሲጀምር ደራሲዋ ጉዳዩን ወደ ፍርድ ቤት ይዘው ሄዱና እግድም ያመጣሉ እና ከግዱ በኋላ የፍርድ ቤት ክርክሩ ይጀምራል በፌደራል የመጀመሪያ ደረጃ ፍርድ ቤት ደዳታ ምድብ ችሎት የፍታብሔር ክስ ቀርቦበት ከላይ ክርክሩ ሲካሄድ ይቆይና በ2012 ዓመተ ምህረት ፍርድ ቤቱ የከሳሽና የተከሳሽን ማስረጃዎች ክርክሮች ካደመጠ በኋላ ለተከሳሽ የከሳሽን ጥያቄ ወርቅ በማድረግ ለተከሳሽ ፍርድ ይሰጣል ከሳሽም ይግባኝ ሲሉ የስር ፍርድ ቤትን ውሳኔ በመቃወም ለከፍተኛው ፍርድ ቤት አቤት ይላሉ የከፍተኛው ፍርድ ቤትም ጉዳዩ የህግ ጥሰት ተፈጽሞበታል ስለዚህ መታየት ይችላል ያስቀርባል ሲል ይወስንና ጉዳዩ በከፍተኛው ፍርድ ቤት ቀርቦ መታየት ይጀምራል ፍርድ ቤቱ የእከንና የዓለም ፀሐይን ጅጉን ጉዳይ ሲመለከት ቆይቶ ማስረጃዎችንም ሲመረምር ከቆየ በኋላ በስር ፍርድ ቤት የተሰጠው ውሳኔ ትክክለኛ አግባብ አይደለም በሚል ሽሮ ንብረት ገላው ላይ የሞራል ካሳ የተበቃ የሌሎች ጥቅማጥቅሞችን ጨምሮ 180 ሺህ ብር ሊከፍል ይገባል ብሎ ፍርድ ይሰጣል ይህንን ፍርድም
ይግባኝ ሳይል ቀርቶ ንብረት ወደ አፈጻጸም ክፍስ ይፈከፈተበታል። ያፈጻጸም ክፍሱ ተከፍቶም ጉዳዩ በፍርድ ቤት መታየት ጀምሮ አሁን ህዳር 21 ቀን ባለፈው ሰኞ ፍርድ ቤት ንብረት ላይ ገንዘቡን እንዲከፍል ውሳኔ ሰጥቷል። በመሆኑ የከፍተኛው ፍርድ ቤት ከወሰነው ከ180,000 ብር ገደማ ፍርድ ላይ ንብረት ከላው ግማሹን እንዲከፍል የተቀረውን ግማሹን ደግሞ ቲያትር ቤቱ እንዲከፍል ሲል ይወስንና ንብረት በእለቱ ዘው ችሎት ላይ በጥሬ ገንዘብ ለከሳሽ እንደሰጠ ታውቋል። በቀጣይ ደግሞ ታህሳስ 5 ቀን ቀሪ ክፍያው እንዴት ይፈጸማል፣ ማን ተፈጽሟል አልተፈጸመም፣ በምን ሁኔታ ይካሄድ የሚለው ለማየት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። እናመሰግናለን ግዛቸው ለወሬዎቹ። የኢትዮፒካሊንክ የኢትዮጵያ ምሽት ዝግጅት ገና ይቀጥላል። እስከ እኩለ ሌሊት ድረስ አለን። የዶክተር ያለህ ጉዳያችንን አስቀድመን እናነሳና ከዛ ደግሞ ወደ ፍቅር ክሊኒኩ ደግሞ እናልፋለን። ራይድ ትራንስፖርት ቴክኖሎጂ፣ አያት አክሲዮን ማህበር፣ ማንዴላ የርቀት ትምህርት አካዳሚ፣ ፍካት የስነ ልቦና ማማከር አገልግሎት ስፖንሰሮቻችን ናቸው። ኢትዮፒካሊንክ ይቀጥላል ከሙዚቃ በኋላ ደግሞ። በጣም ጥሩ። በጉጉት የተጠበቀው የጥበብ ስራ ቀን ተቆረጠለት። ቀን የተቆረጠለት የጥበብ ስራ የቱ ነው? የጥበብ ስራ ወደ ታዳሚ የሚቀርበው መቼ ነው? ለጥቂት ሰዎች ብቻ አንድ ጊዜ የሚታይ ቲያትር እየተሰራ ነው። ለጥቂት ሰዎች ብቻ አንድ ጊዜ የሚታየው ቲያትር የቱ ነው? ቲያትሩ አንድ ጊዜ ብቻ የሚታየው ለምንድን ነው? አንድ ተወዳጅ አርቲስት በፍርድ ቤት ተረታ። በፍርድ ቤት የተረታው ተወዳጅ አርቲስት ማን ነው? አርቲስቱን በፍርድ ቤት የረታውስ ማን ነው? ተወዳጁ አርቲስትስ ምን ተፈረደበት? እነዚህን ጉዳዮች በዝርዝር ትነግረናለህ። ስለዚህ ወደ መጀመሪያ ጉዳያችን እንገባለን። የማሟሟቂያ ጉዳይ ከሌለ ማለት ነው። ራይድ ትራንስፖርት ቴክኖሎጂ 8294 ላይ በመደወል የትራንስፖርት አገልግሎት ማግኘት እንችላለን። አያት አክሲዮን ማህበር የ60/40 የቤት ግዢ አሰራር የረዥም ጊዜ አከፋፈል አማራጭ አለው ማለት ነው ይዞ ቀርቧል። 0977666060 ደውላችሁ መረጃ ማግኘት ትችላላችሁ። አያት ማንዴላ የርቀት ትምህርት አካዳሚ ከ5ኛ እስከ 10ኛ ክፍል የርቀት ትምህርት ባላችሁበት ቦታ ሆናችሁ እንድትወስዱ ያደርጋል። ህይወት ለመቀየር የተሻለ ነገን ለማሰብ ትምህርት ወሳኝ ነው። እንግዲህ ማንዴላ ደግሞ ይህን ጥሩ ድል አመቻችቷል። ፍካት የስነ ልቦና ማማከር አገልግሎት 6374 ላይ ኦኬ ብላችሁ ተመዝገቡ። የስነ ልቦና ማማከር አገልግሎትም ይገኛል። ስልጠናዎችም ደግሞ አሉ ከስኬት ጋር ራስን ከመለወጥ ጋር የተያዙ ማለት ናቸው። ስለዚህ ወደ መጀመሪያ ወሬ እንግባ። ቻላ ለዩናስ በጉጉት የተጠበቀው የጥበብ ስራ ቀን ተቆረጠለት። ቀን የተቆረጠለት የጥበብ ስራ የቱ ነው? የጥበብ ስራው ለታዳሚ የሚቀርበው መቼ ነው? በጣም ጥሩ። ከዚህ ወሬ በፊት ግን አድማጮቻችን 6778 ላይ ኦኬ ብለው በመላክ ተሸላሚ ቅድም እንደደወል ነው አይነት ማለት ነው። ወደ አድማጫችን እንደምንደውለው 6778 ላይ ኦኬ ብላችሁ ላኩልን። በነጻ ነው የምትልኩት። ስልካችሁ ካርድ ባይኖረውም ችግር የለውም። ኦኬ ብላችሁ ላኩልን። እኛ እንግዲህ ለእድለኛው ለአንዱ ደውለን ያው ሽልማቶች ይሰጣሉ ማለት ነው። ትክክል። ስለዚህ ቀን የተቆረጠለት የጥበብ ስራ ምን መሰለህ? እንግዲህ ይሄ ኮሮና ወረርሽኝ በመላው ዓለም ከተከሰተ በኋላ የተለያዩ ነገሮች ተለውጠዋል። አኗኗራችን፣ እንቅስቃሴያችን፣ የተለያዩ የዕለት ተዕለት ትዕይንቶች ሁሉ ተለውጠዋል። ተለውጠዋል ብቻ ሳይሆን ከፍተኛ መመሰቃቀሎች ተፈጥረዋል። ለምሳሌ ኳስ ሜዳዎች ያለ ተመልካች ውድድሮች እንዲያደርጉ እየተደረገ ነው። ሙዚቃ ዝግጅቶችም እንዲሁ የሉም። ሲኒማ ቤቶች ሲኒማ እንዳያሳዩ ተደርጓል። በኮሮና ወረርሽኝ ምክንያት በዚህ ወረርሽኝ ምክንያት ቲያትር ቤትም ከስራ ርቆ ቆይቷል። በሀገራችንም ይሄ ነበረ። ብዙ ተመልካች ያለባቸው ቲያትሮች ብዙ ተመልካች ግን ሳይኖር ቲያትሮች እንዲከፈቱ ባለፈው በጤና ጥበቃ ሚኒስቴር በተወሰነው ውሳኔ መሰረት የፊታችን ታህሳስ 7 ቀን 2013 ዓ.ም የኢትዮጵያ ብሔራዊ ቲያትር ቤት የቲያትር የሚጀምርበትን ቀን ይፋ አድርጓል። በዚህ ቀንም ቲያትር መታየት ይጀምራል። ቲያትር ቤቱ ቲያትሮችን ሲያሳይ የጤና ጥበቃ ሚኒስቴር መስሪያ ቤት ያስቀመጠውን መስፈርት በማሟላት እንደሆነም ለማወቅ ችለናል። በዚህ መሰረት ቲያትር ቤቱ እንደወትሮው በተመልካች የቲያትር ቤቱ መቀመጫዎች በተመልካች አይሞሉም። ቁጥሩ ውስንና ገደብ የተጣለበት ተመልካቾች ናቸው ወደ ቲያትር ቤቱ እንዲገቡ የሚደረገው። ቲያትር ቤቱ ግን
እይታ ለመጀመር ወይንም ቀድሞ ለመታየት ሶስት ቲያትሮችን የመረጠ ሲሆን እነሱ አልቃሽና ዘፋኝ የኛ ሰፈርና ባቢሎን በሳሎን የተሰኙ ቲያትሮች በቲያትር ቤቱ የመጀመሪያ ዙር የሚታዩ ቲያትሮች ሆነው ተመርጠዋል። ታህሳስ 7 ቀን የመጀመሪያው ቲያትር ይታያል ማለት ነው። በጣም ጥሩ። ሌላ ከቲያትር ጋር የተያዘ ወሬም ነው የምናወራው። ለጥቂት ሰዎች ብቻ አንድ ጊዜ የሚታይ ቲያትር እየተሰራ ነው። ለጥቂት ሰዎች ብቻ አንድ ጊዜ የሚታዩ ቲያትር የቱ ነው? ቲያትሩ አንድ ጊዜ ብቻ የሚታዩ ስለምንድን ነው? በነገራችን ላይ ቲያትር እነዚህ ለተመልካች እንዲታዩ የተደረጉ ቲያትሮች ናቸው እንጂ የዛሬ ሳምንት የቴዎድሮስ ተክለ አረጋይ ቲያትር በተፈራ ወርቁ ተዘጋጅቶ በሀገር ፍቅር ቲያትር ቤት ለተመረጡ እንግዶች ብቻ እየታየ ይገኛል። ነገም እንዲሁ ይታያል። ቲያትርን ስታነሳ አብሮ መንፈሳ ስላለበት በጣም ጥሩ ሳምንት። በጣም አሪፍ በጣም አሪፍ። አልጨረስኩም። ሰዓቱ ሄዳ። እሺ እሺ። የኢትዮጵያ ዝነኞች ታሪክም ሪከርድ ተሰብሯል። በዚህ ሳምንት የኢንስታግራም አካውንት ስትመራ የነበረች በጣም ብዙ ተከታይ ነበራት ለረዥም ጊዜ አዲስ አለም ጌታነ ነበረች። አሁን በዚህ ሳምንት ግን ሀናን ታሪክ በጣም ገዝግሳ በልጣት ሄደች። ወደ 906,000 በላይ ተከታዮች ያሏት ኢንስታግራም አካውንት አላት ማለት ነው። በጣም ይሄ ትልቅ ነው በእኛ ሀገር ደረጃ በኢንስታግራም ተጠቃሚዎች ማለት ነው። ስለዚህ የመጀመሪያ ሚሊየን የምትደርሰው ማለት ነው። በቅርቡ በሚሊየን የምትደርስ ይመስላል ሁኔታዋ። አዎ አንዴ እንደዚህ 10ን ብዙ ተከታይ ያላችሁን ሰርተን አልነበረም? አዎ ያኔ ወደ 400-500,000 አካባቢ መስለኛል የነበሩት አይደል? እንደዛ ነበር። አይ 200,000 ራሱ 200,000 ነበር አዲስ አለም ስትደርስ ወሬ ሲሆን ነበር። ስለዚህ ስንት አመት ይሆናል? 2 አመት ይሆናል ቢያንስ ፕሮግራሙ። ሁለት አመት እንግዲህ እስቲ እናመጣዋለን ያን ዝርዝር። እንዴት ነበር ያኔ? አሁን ምን ላይ ነው የሚገኙት ደረጃቸው? እሱን እናነሳለን። ስለዚህ አድማጭ ጋር ለመደወል ጥያቄዎቹን ጥሩ ጌም ተነስታለች በዚህ ሳምንት። ብዙ ሰዎችም ሼር ሲያደርጓት ነበረ። ለ75 አመታት ውስጥ ከታዩት ትልቅ ሴት አትሌቶች ማለት ነው። ስለዚህ ይሄም ደስ ይላል። አትሌቲክስ ዊክሊ ነው ማለት እንደዚህ ያው ይመረጣታል። ልክ ነው። በጣም ደስ ይላል። ኢትዮጵያ ሊንክ ይቀጥላል። በፋና ኤፍኤም 98.1 ላይ ነው የምንገኘው። ስለዚህ 2200 ብር አለ በእያንዳንዱ ጥያቄ ማለት ነው። አሁን እሺ፣ የጥያቄው ህጉን የሙዚቃ ነገር ነው። እሺ፣ ሶስቱም ጥያቄዎች ሙዚቃዎች ናቸው። መግጠም ነው? አይ መግጠም ምን ይጠቅም ተብለሽ መች እንደዛ ይሆን? እሺ እሺ። ያው ግን ግጥም ነው ነገሩ። ማስተዋስ ነው? አዎ። ምንድነው አሁን እኔ የዘፋኝ ስም ነው የምጠራልሽ። ከዛ በኋላ ጀምረሽ መተው አይቻልም ወይ? ጀምረሽ ሌላ ዘፈን መጀመርም አትችም፣ ሌላ ግጥም መጀመርም አትችም። እሺ። ብቻ የዛን ዘፈን ማንኛውም ዘፈን ሊሆን ይችላል አንድ ግጥም ትጨርሽልናለሽ ማለት ነው። አንድ ግጥም ስንል ለምሳሌ ያው አንድ መስመር ሁለት መስመር ማለት ነው፣ ግጥሙ የሚደፋበት ማለት ነው። እሺ እሺ። ተረዳሽ? ግን አንተ አይደለም ዘፈን የምትመርጥልኝ። ዘፈን አልመርጥልሽም፣ ዘፋኙ ብቻ ነው የምመርጥልሽ። ግን ተማቀው ነው አይደል ዘፈን? አዎ፣ ከምታውቂው አታም የሚታወቁ ዘፋኞች እኮ ናቸው። ግን እንዳልኩሽ ህጎቹ ጀምረሽ ማቆማችም ግጥሙን ካልጨረሽው ደግሞ ውድቅ ሆነ ማለት ነው። እና ደግሞ ቶሎም ደግሞ ማለት አለብሽ። እሺ እሺ። ለዚህኛው 15 ሰከንድ። እሺ 20 ሰከንድ አይደለም፣ 1 ደቂቃ። እንዴ 1 ደቂቃ ሙሉ ልዘፍኝ ነው እንዴ? አንድ ግጥም እኮ ነው የምትይው። እሺ አንዱ አልመስመር ነው እኮ የምትይው። በቃ እኮ ገብቶኛል እኮ። ሲጀምር ያለውን መሆን ይችላል ማንኛውም። እሺ እሺ። ጥላውን ገሰሰ አካላይነሽን ጣል አድርጊብኝ እባክሽን። እኮ ጨርሿ አሁን መድፋት አለበት። አካላይነሽ ጣል አድርጊብኝ እባክሽ ደፍቷል። ምን ይሰራሩ ዘፈኑማ እንደዚህ ነው እንዴ? ለካ አካላይነሽን እባክሽን ጣል አድርጊል። በቃ እሺ እሺ። ይሄ አስኬዳል ሲሆን እሺ እሺ። አስቴር አወቀ ማሰባችን ደስ ይህን ሁሉ በቃ አልቋል። አይ አይደለም አይደለም፣ ቆይ አይደለም። አንድ ትንሽ ደቂቃ ስጠኝ። አይ በቃ ትንሽ ሰከንድ። በቃ በቃ። ሃሎ ሃሎ እኮ ምትውልኛል፣ ግን እንዴት ልበለው እኮ ከመሀልም
ሃሎ ሃሎ በቃ ተዩ በቃ ጨነሽ ነው አትደም እሺ በጣም ብዙ ዘፈን አለኩ ያስተር አንዱ መጀመር ትቻለሽ እሺ የመጨረሻው 3 ስለዚህ 200 አግኝተሻል 200 ስተሻል አድማጫችሁ 200 ብቻ ነው የሚያገኘው አሁን እንካ ግን 400 ይወራል እሺ ማህሙድ አህመድ እቴ እንዴነሽ በርልኝ የምትቆቁ ቤት እቴ እንዴነሽ ትክክለኝ አራት መቶ አንቺ ምንም ግጥም የሌለው ዝም ብለሽ እንዴ ነው አሃ እንዴት ነሽ በሉልኝ የምታውቁ ቤቷን እቴ እንዴት ነሽ ብሎ በቃ ሁለት መስመር ፈጠራ ከፈጠረስ መሐሙድ ቢሆን ጥሩ አሁን እኮ ዳኞቹ እኮ ናቸው እኮ ማለት ዳኞቹ በቃ መቶ አሉ እኮ ወሰኑ እኮ እርሱ ስለዚህ 300 ብቻ 300 እሺ አንድ እንኳን እድል ሌላ ነገር እንኳን ስጠኝ እንዴ ማማው እኮ የሺ ሀረጊቱ ማለት ትሻሽ እንግዳይት ትዝታውን ራሱ ይችላል ብዙ ነገር ማለት ትሽ ነበር እሺ ስለዚህ ግን አንድ ጭማሪ አንድ 200 ብር እሺ ጨመርበት እሺ 500 ብር እሺ ከኪሴ ከኪሴ ፈለሽ ማረክ ትሻልሽ እኮ 200 ልጨምር እሺ ወይ ከዛ 500 እንዲሆን ማለት ነው የማይሆን የማይታወቅ ዘፋኝ ጠርቼ ጉድ እንዳላረግሽ እሺ ኤፍሬም ይደውል ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት።